ለዚህ መድረስ ማንን ታመሰግናለህ? በመጀመሪያ የፍጥረታት ሁሉ የፈጠረውን ልዑል እግዚአብሔርን አመሰግናለሁ። በመቀጠል እናታችን ቅድስት ድንግል ማርያምን አመሰግናታለሁ። አግባት አግባት አሉኝ የታባቴ ላግባቴ፣ በቃራ ሰዓት አግባኝ ቤት ካላት ምናልባቴ፣ እኔ ቤት የሌለኝ ጭራሹን አግብቼ ግራ ላጋባት ወይ እንግራ ተጋብቼ ሰላም ውድ የፈገግታ ሪያክት ቤተሰቦች፣ እኔ ያፌት ቢኒያም ነኝ፣ ወይም ደግሞ በኢንስታግራም እና በቲክቶክ ዩዘርኔም ያፉኬኮ 43 ነው። ዛሬ ከእናንተ ከተመልካቾቼ የደረሰኝን ጥያቄ ለመመለስ እዚህ ተገኝቻለሁ። ግን ቪዲዮን ከመጀመራችን በፊት ይህንን የፈገግታ ሪያክት ዩቲዩብ ቻናል ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን እንዳረሱ። ወደ ጥያቄው እንሄዳለን። ስንተኛ ክፍል ነው? እኔ አሁን 6ኛ ክፍል ነኝ። አሁን ሰዓት ላይ ግን ተዘግቷል ለአንድ ወር ተብሎ፣ ለክርስመስም ለአፒኒር ለአንድ ላይ ተብሎ ስለተዘጋ ነው። አሁን ላይ አንድ ወር ምናምን ተዘግቶልን እስካሁን ድረስ ተቀምጠናል። በቅርቡ ግን ጀምራለሁ፣ ሰኞ ዕለት የሚመጣው ገና ሰኞ። ፊልም የመስራት አጋጣሚ ቢኖር ከማን ጋር መስራት ትፈልጋለህ? ድሮ አልተወለድኩም እንጂ ድሮ ብወለድ ኖሮ ከነ ሙናዬ መንበሩ፣ በላይነሽ አመዴ ከነሱ ጋር ብሰራ ደስ ይለኛል። ምክንያቱም እነሱ በዛ ጊዜ ባልተመቻቸ ጊዜ ነበረ ሲሰሩ የነበሩት። ከነሱ ጋር ብሰራ ደስ ይለኛል። ግን ከአሁን ከተባለ ግሩም ኤርሚያስ ጋር፣ ቴዲ ስዩም የወንዶች ጉዳይ ላይ ካለው ሸዋ ፈራው ደሳለኝ፣ ከነሱ ጋር ብሰራ ደስ ይለኛል። ታሪክ ምን መሆን ነው የምትፈልገው? እኔ ታሪክ ሶፍትዌር ኢንጂነሪንግ በሆን ደስ ይለኛል። በትርፍ ሰዓት ደግሞ ወደ ፊልም ኢንዱስትሪ ብቀላቀል ደስ ይለኛል። የሆነ ኮሜዲ ፊልሞች ላይ ምናምን ብሰራ እንደዛ ብዬ አስባለሁ። ወደፊት እድሜ ስንት ነው? እድሜ ያልተጨመረም ያልተቀነሰም 12 ነው። ማንን ነው ኢትዮጵያ ውስጥ የምታደንቀው ታዋቂ ሰው ይላል? እኔ የማደንቀው ከኢትዮጵያ ውስጥ ቢኒያም የመቄዶንያው ካወቃችሁት፣ አሮጊቶችን፣ ሽማግሌዎችን፣ የወደቁትን እያነሳ ስለሚረዳ እኔ እሱን ነው የማደንቀው። ትምህርት ላይ እንዴት ነህ? ትምህርት ላይ አብዛኛውን ጊዜ አንደኝነትን ነው የምወጣው። አልፎ አልፎ ወደ ሁለተኝነትን መውጣት አይቀርም፣ ግን አልፎ አልፎ በቃ የደረጃ ቤት ተማሪ ነኝ። ስለ ቤተሰቦች ንገረን። እንግዲህ እኔ ከእናትና ከአባቴ ጋር ነው የምኖረው። በጥሩ ስነ ምግባር ነው ያደግኩት። ቤተሰቦችን በጣም የሚወደዱ ቤተሰቦች ነው ያሉኝ። ለዛ አይደለ እንደ ጨዋ ያንኩት። እና ደግሞ ከጀርባ አንዱ አሽቃባጭ ወንድም አለኝ፣ ከካሜራ ጀርባ ስሜን ካልጠራ ብሎ እያስቸገረኝ ነበር። ገና ፈገግታ ሪያክት ላይ ቀረብኩኝ ስለው ስሜን ካልጠራ በቀጣይ የተዘጋው ዶሴ ላይ ነው የምቀርበው እያለኝ ነበረ። ግን ጥረ ግረ ብላ ብየዋለው። መጽሐፍ ቅዱስም እንደሚለው ትክክል አይደለም። ከዘፋኝ የማር አድናቂ ነ ከውጭም ከሀገር ውስጥም ይላል። እኔ ከሀገር ውስጥ የቲያዳ አፍሮ አድናቂ ነኝ። ከሱ ዘፈኖች ውስጥ እንደውም አንዱን ልበልላችሁ። እስኪ አጨብጩ። ማሬ ማሬ ጎጃምና ማሬ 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 ጎጃምና ማሬ ሆ ለዛሬ በቃ። ከውጭ ሀገር ደግሞ የጄሰን ዱርሎ ካወቃችሁት የሱ አድናቂ ነኝ። ኢንስታግራም ላይ ቲክቶክ ላይ ስለምከታተለው ደስ ይለኛል። እሱ ያፌት ለቤተሰቦች ስንተኛ ልጅ? የመጨረሻ ልጅ ነኝ። በቤት ውስጥ እኔ የስሮንኩኝ የመጨረሻ ልጅ። በቃ የመጨረሻ ልጅ ደግሞ ይወደዳል ይባላል ካወቃችሁ። ለዛ ነው እኔ የሚወዱ። ያሳቅህን ቀል ጀባ ብለን እንደሚያስቃችሁ ተስፋ አደርጋለሁ። አንድ የዶሮ ምግብ የመገብ ውድድር ነበርና የተሸነፈ ሰው ወይም የፎረሸ ሰው ይሰቀላል። እና ሶስት ነበሩ እና ለመጨረሻ የቀሩት ገቡ። አንደኛው ተናገር ተባለ። ከዛ እሱ እኔማ ዶሮ ፓስታ፣ መኮሮኒ፣ ሩዝ ነው መመገባ ሲል ዳኛዎቹ ሰው የሚበላውን አስገቡት። ሁለተኛ ሰው እየሄደና እሺ አንተ ሲባል እኔማ ጥራጥሬ፣ በቆሎ፣ ስንዴ ሲል ሰው የሚበላውን ተባለ እና እሱም አስገቡት ተባለ። ሶስተኛ የሁሉንም አይቶ ስለነበር ገባ። እሺ አንተ ምንድን ነው መመገባ ሲባል እሱ ደግሞ አረ እኔ መግቢያት አላውቅም፣ ብር ሰጥቻት እራሷ ነው ሄዳ ገዝታ የምትበላው አለ። አያስቅም? እኔ ያሳቀኝ ሌላ ልንገራችሁ። ሌላ መጣልኝ። አንዱ ደግሞ በድሮ ጊዜ ነው እና እንግሊዝኛ በደንብ አይታወቅም፣ ተማሪዎቹም ቲቸሩን በደንብ አያውቁም። እና አንዱ አስተማሪ ልጅቷን ፈልጓት ሄ ዩ ስታንድ አፕ ሲል ወንዱ ተነሳና ሚ ሞ አለ። እሱ ደግሞ ኖ ሞ
እኔ ብቻ ነኝ ያሳቀው ማለት ነው። ያፌት በስንት አመት ነበር ቪዲዮ መስራት የጀመርከው? እኔ አመት አልሞላኝም ቪዲዮ መስራት ከጀመርኩኝ። ገና 7 ወር ምናምን ነው። ኮሮና የገባ ሰሞን ነበር የጀመርኩት። የዛ ሰሞን ላይ ጀመሬ ስለቅ ብዙ ፎሎወር አልነበረኝም፣ ከ30 በላይ አይበልጥም ነበረ። ግን የሆነ ጊዜ ላይ በጣም መሄድ ሲጀምር ምን ሆኖ ነው ምናምን ብዬ ሳጠራ ደሞ ነጋ የሚባል ታዋቂ ፔጅ ተፖስቶ በጣም ታይቶ ነበረ። ከሱ ላይ በጣም ብዙ ሰዎች እየመጡ ፎሎ አረጉኝ ምናምን። ከዛ ጊዜ በኋላ ላይ በጣም ብዙ ፎሎወር መጨመር ጀመረ። የት ነው የምትኖረው? እኔ ያው የምኖረው ካናዳ ነው። ድሮ ግን ኢትዮጵያ ነበረ የምኖረው። አሁን ነው ካናዳ የመጣሁት። ኦልሞስት አንድ ወር ገና ሊሞላኝ ነው። እንዴት ቪዲዮ መስራት ጀመርክ? ማን ኢንስፓየር ያደረገ? ኢንስፓየር ያደረገኝ ሰው እንኳን የለም፣ ግን የቶማስን ቪዲዮ እያየ የቶማስን ድምፅ እያስመሰልኩ ሰራ ነበር። ደግሞ ነጋሪም የተፖሰተው ቪዲዮ ምናምን በቶማስ ድምፅ የሰራሁት ነበር እና ቶማስን ምናምን እያየው የነበረ ሰራው በሱ ነበረ ድምፁ ምሰራው ድሮ። እሱም ያው እንደዛ ምናምን ስሰራ አይቶ ቮይስ ልኮልኛል። ተገናኝተን አንድ ላይ ቪዲዮ ሰርተናል። ካያችሁት ማነው ቪዲዮዎችን ኤዲት የሚያደርግልን? ኤዲት የሚያደርግልኝ ሰው የለም፣ በራሴን ኤዲት ማድረገው። ድሮ ግን በፒሲ በላፕቶፕ ነበር ኤዲት ማድረገው። አሁን ግን በስልክ ተቀይረዋል። የትምህርት ቤት ክራሻ አረሩ ምን እንደሚል ስሙባ። የትምህርት ቤት ክራሽ አለች። አረ ተው በእግዚአብሔር፣ አረ ልደግበት እንዴ! እሱን ወደፊት ወደ 20 ምናምን ቤቶች ውስጥ ገባ አስታውሱና ጠይቁኝ። የዛ ጊዜ ካለ መለስላቸው። አረ ልደግበት፣ ተው ገና እኮ ልጅ ነ ይበጣ። ምን ስታረግ ትዝናናለህ? እኔ ሳረግ ምዝናናው ኳስ ስጫወት ምዝናናለሁ። መጽሐፍ ሳነብ፣ ተረት ስቶሪዎችን ምናምን ስሰማ ታሪኮችን ያዝናናኛል። በጣም ደስ ስላለ ጎበዝ ልጅ ነ በርታልን ይላል። ቴንኪዩ በጣም ለሁላችሁም ለምታበረታቱኝ፣ በኢንቦክስም እየገባችሁ ኮመንት ላይም እየጻፋችሁ ለምታበረታቱኝ በጣም አመሰግናችኋለሁ። አድናቂ ነኝ። ከኢንስታግራም ክፍያ ታገኛለህ ወይ? አዎ ከሆነ ስንት? ኢንስታግራም እንዴት ማለት ከሌላው ሶሻል ሚዲያ? ኢንስታግራም ብር ተቀብዬም አላቅም እንደሚከፍልም አላቅም፣ ግን የሚከፍል ከሆነ ሹክ በሉኝ። ከሌላው ደግሞ እንዴት ኢንስታግራም መረጥክ ለሚለው ቲክቶክ ላይም ሰራለሁ። በዚህ አጋጣሚ ልንገራቸው ቲክቶክ ላይም ሰራለሁ። ቲክቶክ ላይ ሰራለሁ፣ ግን ቲክቶክ ላይ ብዙ ፎሎወር የለኝም፣ ትንሽ ፎሎወር ስላለኝ ኢንስታግራም ላይ አብዝቼ ምናምን መስራት ጀመርኩኝ እንጂ ቲክቶክ ላይም ሰራለሁ፣ ኢንስታግራም ላይም ሰራለሁ። ሁለቱም ላይ ነው የምሰራው። ሶሻል ሚዲያ ላይ ብዙ ሰዓት ስታሳልፍ ከቤተሰቦች ጋር ያለ ሰዓት አይሻማብህም። ሶሻል ሚዲያ ይሄን ያለም አልጠቀምም፣ ቅድሚያ ለቤተሰቦች ነው የምሰጠው። ይሄን ያለም አልጠቀምም። ሶሻል ሚዲያ ተጠቀምኩኝ የሚባለው ቪዲዮ የሚፖስት ቀን ብዙ ሚሴጆችም ምናምን ሚሴጆችም ኮመንቶችም ስለሚኖሩ እሱን ላይ እችላለሁ እንጂ ሶሻል ሚዲያ ይሄን ያለም አልጠቀምም። አብዛኛውን ሰዓቴን ከቤተሰቦች ጋር ነው ማሳልፈው ማለት ነው። የምሰራቸው ቪዲዮዎች ከትምህርት ጋር ይጋጩ ማለት ጊዜ አይወስድም። ቅድሚያ የሚሰጠው ፊልም መጀመሪያ ለትምህርት ነው። ሁሉም በትርፍ ሰዓት መሰራት ይችላል። ሁሉም ነገር ከትምህርት ቤት ሲመጣ ካጸናው በኋላ ላይ መስራት ይቻላል። ፈታ ለማለት ነው እንጂ የምሰራው ይህንን አተኩር ሬዲዮ ሳይሆን ፈታ ለማለት ነው የምሰራው። ቅድሚያ ለትምህርቴ ነው የምሰጠው። ብዙ ሰው እንደሚወድ ታውቃለህ? አዎ እንግዲህ አሁን እንደምታውቁት ወደ 19,000 ፎሎወር የተጠጋ ነው። ያሁን የሚያሳየው ማለት ብዙ ሰው እንደሚወደኝ ነው ያ የሚያሳየው። ሁላችሁም ግን ለምትወዱኝ ከወንበሬ ተነስቼ ለሁላችሁም አመሰግናችኋለሁ። በዚህ አጋጣሚ ከልብ አመሰግናችኋለሁ። ሁላችሁም ለምትወዱኝ በኮመንት እየገባችሁ ኢንቦክስ ላይም እየጻፋችሁልኝ በርታ ለምትሉኝ ሁላችሁንም አመሰግናችኋለሁ። ቤተሰቦች ይደግፈዋል። አዎ በጣም ነው የሚደግፉኝ፣ በማቴሪያልም በማበረታታትም በጣም ነው የሚደግፉኝ። የሆኑ ቪዲዮዎችንም ሲያገኙ ይሄን ብሰራ ምናምን እያሉ ያሳዩኛል። በዚህ አጋጣሚ ላመሰግናቸው እፈልጋለሁ። ከብዙ እቃዎችን እየገዙልኝ እንድሰራ ያመቻችሁልኛል። በጣም ለዚህ መድረስ ማንም ታመሰግናለህ። በመጀመሪያ የፍጥረታት ሁሉ የፈጠረውን ልዑል እግዚአብሔርን አመሰግናለሁ። በመቀጠል እናታችን ቅድስት ድንግል ማርያምን አመሰግናታለሁ። እናም በመቀጠል ደግሞ ቤተሰቦቼንም ከጎን የረዱኝ የሚያበረታቱኝንም ቤተሰቦች አመሰግናለሁ ከልብ። እናንተንም
አድናቂዎቼንም በኢንቦክስ በሚቴጅም የምትጽፉልኝ የምታበርታቱኝም እናንተ ነው አመሰግናለሁ። ሳትሰላችሁ የኔ ቪዲዮ የተከታተላችሁ ላይክ የምታደርጉትንም እናንተ ነው አመሰግናችኋለሁ ማለት ነው። እዚህ ድረስ ቪዲዮ ስለተመለከታችሁ በጣም አመሰግናለሁ። ውድ የፈገግታ ሪያክት ተከታታዮች ስለምትደግፉን፣ ኮሜንት ስለምታደርጉ በጣም ነው ማመሰግነው። መልካም ጊዜ ይሁንላችሁ። እሺ እንግዲህ ያያችሁትን ይመስል ነበረ። አሪፍ ጊዜ አሳልፈናል ብዬ አምናለሁ። በዚህ አጋጣሚ ደግሞ ፈገግታ ሪያክት ወደዚህ ቻናል ስለጋበዝከኝ በጣም ነው ማመሰግነው። ፈገግታ ሪያክትን ላይክ፣ ሼር፣ ሰብስክራይብ ያደረጋችሁ ቤተሰቡ ነው። የኔም ዩቲዩብ ቻናል ዲስክሪፕሽን ላይ ያለላችሁ ኮሜንት የመጀመሪያ ቦታ ላይም ታገኙታላችሁ። እንደነገርኳችሁ ነው፣ እኔም በቅርቡ በራሴ ዩቲዩብ ቻናል እመጣለሁ። እኔም ሰብስክራይብ ማድረጋችሁን እንዳረሱ ቻው።